ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር፣ ክቡር አቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትር፣ ክቡር ዶክተር ኢንጂነር ስለሽ በቀለ የውሃ መስኖና ኢነርጂ ሚኒስትር፣ የተከበራችሁ ጥሪ የተደረገላችሁ ሚኒስትሮች፣ የተከበራችሁ ተጋባዥ እንግዶች፣ የዚህ መስኖ ግድብ ተጠቃሚዎች፣ የተከበራችሁ ክቡራትና ክቡራን፣ የፋርጣ፣ የሊቦ ከምከም፣ የፎገራ እና የብናት ወረዳ ነዋሪዎች፣ ከሁሉ አስቀድሜ በርካታ ውጣ ውረዶችን አልፎ ለተጠናቀቀው የልብ ግድብ ግንባታ ፕሮጀክት ምረቃ እንኳን አደረሳችሁ፣ እንኳን አደረሰን ለማለት እፈልጋለሁ። በሀገራችንም ሆነ በክልላችን ከፍተኛ የገጸ ምድር እና የከርሰ ምድር ውሃ ሀብት እንዳለ የሚታወቅ ነው። ይህም ሀብት እንደ መሬት ኢኮኖሚያዊ ጠቀሜታ ያለውና ውሱን ሀብት ስለሆነ በቁጠባና በአግባቡ ጥቅም ላይ መዋል ለእድገታችን ከፍተኛ አስተዋጽኦ እንደሚያደርግ መንግስታችን ይገነዘባል። ስለሆነም ሀብቱን በአግባቡ ለመጠቀም እንዲቻል የፌዴራል መንግስት ፖሊሲውንና አስፈላጊ ሕጎችን አውጥቶ ተግባራዊ መሆን ከጀመረ ዓመታት ተቆጥረዋል። በገጠር ልማት ፖሊሲዎች፣ ስትራቴጂዎች እና ስልቶችን በመንደፍ አገራችን ያሏትን የልማት አቅሞች ማለትም የሰው ኃይል፣ ሰፊ እና ለም መሬትና ካፒታል እንዲሁም ውሃ አጠቃቀማችንን ይበልጥ በማሻሻል የሀገራችንና በእኛም የክልላችንን ምርትና ምርታማነት ለማሳደግ ከፍተኛ ርብርብ ላይ እንገኛለን። የሀገራችን ግብርና በአብዛኛው በዝናብ ላይ ጥገኛ የሆነ ነው። የግብርና ስራ ያለ ውሃ ሊታሰብ የሚችል ጉዳይ አይደለም። የግብርና ስራችንም እጅግ ውጤታማ የሚሆነው የግብርና ምርት የሚፈልገውን ውሃ በሚፈለገው መጠንና ጊዜ ሲያገኝ ብቻ ነው። በመሆኑም ግብርና የተጣለበትን የተመጣጠነ ምግብ የማቅረብ ለኢንዱስትሪ ጥሬ ዕቃ የሚሆን ብዛትና ጥራት ያለውን ምርት የማምረትና የሀገራችንን የውጭ ምርት የወጪ ምርትና የውጭ ምንዛሬ ግኝትን የማሳደግ ተልእኮውን በብቃት ለመወጣት የሚያስችለውን ፈጣንና ቀጣይነት ያለው የግብርና ምርታማነትና ልማትን ለማረጋገጥ ከተፈለገ አስተማማኝ የመስኖ ውሃ አቅርቦትና አስተዳደር ስርዓት መኖር ወሳኝ መሆኑን እሙን ነው። ይህን ሁኔታ በመገንዘብ የውሃ ሀብት ልማትን ለማፋጠን በዋነኛነት በአርሶ አደሩ ማሳ ዙሪያና በራሱ በአርሶ አደሩ የሚከናወኑ የመለስተኛ ግድቦችና ወንዝ ጠለፋ ስራዎችን ጨምሮ የተሟላና የተለያዩ የውሃ አጠቃቀም ማሻሻያዎችን በማዘጋጀት ተግባራዊ ለማድረግ ከፍተኛ ጥረቶች እየተደረጉ ይገኛሉ። ክቡር ዶክተር አብይ አህመድ የፌዴሬ ጠቅላይ ሚኒስትር፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ክልላችን ካለው ከፍተኛ የውሃ ሀብት አኳያ በፌዴራል መንግስት ከውሃ ሀብት ሀገራችን ተጠቃሚ እንድትሆን የኃይል ማመንጫና የመስኖ ልማት ግድቦች ተገንብተውና አገልግሎት በመስጠት ላይ ይገኛሉ። ከመስኖ ልማቱ አኳያ ከአሁን በፊት በመካከለኛና ሰፋፊ መስኖ ልማት ተገንብቶ አገልግሎት በመስጠት ላይ የሚገኘው የቆጋ መስኖ ግድብ የሚጠቀስ ሲሆን በዚህ ግድብ በርካታ አካባቢው አርሶ አደሮች በ7200 ሄክታር ላይ የተለያዩ ሰብሎችን መስኖ ልማት እያከናወኑ በኑሯቸው መሻሻል በገበያቸው እድገት እየታየ ሲሆን በተጨማሪም ስራው ተጠናቆ ከምረቃ ከበቃው የልብ ግድብ በተጨማሪ በግንባታ ላይ የሚገኙት የመገጭ ግድብ ግንባታ፣ መገጭ ሰለባ የፓምፕ መስኖና ርብ መስኖ አውታር ግንባታ የሚጠቀሱ ናቸው። ከላይ ከተጠቀሱት የመስኖ ልማት ስራዎች ውስጥ የርብ መስኖ ግድብ ግንባታ በርካታ እልህ አስጨራሽና ውጣ ውረዶችን አልፎ ዛሬ ለምረቃ በመውቃቱ የክልሉ መንግስት እጅግ በጣም የሚያበረታታና ተጠቃሚ አርሶ አደሮችን ህይወት የሚያሻሽል ሲሆን እንዲሁም ለክልሉና ለሀገራችን እድገት መፋጠን ተጨማሪ አቅም መሆኑን እንገነዘባለን። የርብ ግድብ ለክልላችንና ለተጠቃሚ አርሶ አደሮች ውሃን ለመስኖ ልማት ከመዋል ባሻገር በግድቡ የሚያዘው ውሃ ከፍተኛ ውሃ ለአሳ እርባታ ስለሚውል ተጨማሪ በፕሮቲን የበለጸገ ምግብ የሚያስገኝ ይሆናል።
ከዚህም በተጨማሪ የርብ ወንዝ አመቱን ሙሉ ተመጣጣኝ ወይም በቂ ፍሰት እንዲኖረው የሚያደርግ በመሆኑ በወንዙ ግራና ቀኝ የሚገኙ አርሶ አደሮች መስኖ ልማት ማከናወን እንዲችሉ ሰፊ እድል ይፈጥርላቸዋል። የርብ ወንዝ ሲሞላ በታችኛው ፎገራ አካባቢ የጎርፍ መጥለቅለቅን የሚፈጥር የነበረ መሆኑ የቅርብ ጊዜ ትዝታችን ነው። ነገር ግን በዚህ ግድብ የጎርፍ መጥለቅለቁን መቀነስ የሚቻልበት እድል ተፈጥሯል። በአጠቃላይ የመስኖ ልማት ስራችንን ስናከናውን ሁሌም ትኩረት መስጠት ያለብን የግብርና ምርታችን በገበያ ተፈላጊነት ያለውና በጥራትም ሆነ በዋጋ ተወዳዳሪ ምርት ማምረት እንዳለብን ያስገነዘብኩ፣ ለዚህም ስኬት የክልሉ መንግስት ለአርሶ አደሮች አስፈላጊውን የምክር አገልግሎትና ድጋፍ እንደሚያደርግና የገበያ ችግር እንዳያጋጥም በትኩረት የሚሰራ መሆኑን አረጋግጣለሁ። ክቡር ዶክተር አብይ አህመድ የፌዴሬ ጠቅላይ ሚኒስትር፣ የተከበራችሁ እንግዶች፣ ክቡራትና ክቡራን፣ በፌዴራል መንግስት በክልላችን በመከናወን ላይ ያሉ ፕሮጀክቶች በታቀዱበት ጊዜ እንዲጠናቀቁና አገልግሎት መስጠት እንዲችሉ የክልላችን መንግስትና ህዝብ አስፈላጊ የሆነውን ድጋፍ ሁሉ እንደሚያደርግ በዚህ አጋጣሚ ላረጋግጥ እወዳለሁ። በመጨረሻም የርብ ግድብ ግንባታ ፕሮጀክት እንዲጠናቀቅ ከፍተኛ አስተዋጽኦ ላደረጉት የፌዴራልና የክልል መንግስታት አካላት፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ሰራተኞችና ማኔጅመንት አባላት፣ አማካሪ ድርጅቱ፣ የመስተዳድር አካላትና የአካባቢው አርሶ አደሮች ምስጋናዬን ለማቅረብ እፈልጋለሁ። በድጋሚ እንኳን ለዛሬዋ የምረቃ ቃና አደረሰን አደረሳችሁ። በጣም አመሰግናለሁ።